የወንጭ ደንዲ ኢኮቱሪዝም ፕሮጀክት እንደ አንድ ፕሮጀክት ብቻ የሚታሰብ አይደለም። አንዱ የመንግስት አቅጣጫ ያሉንን ሀብቶች ያሉንን መስህቦች ለቱሪስቶች ለሀገር ውስጥም ለውጭም ቱሪስቶች በሚመች መልኩ ማዘጋጀት ትልቁ ስራ ተደርጎ የተሰራበት ነው ያለው። ከአዲስ አበባ ተጀመረ። ከአዲስ አበባ ወጣ ብሎ ደግሞ በተለይ በገበታ ለሀገር ፕሮጀክት 3 ቦታዎች ተመርጠው አንድ የተመረጠው የወንጭ ደንዲ ኢኮቱሪዝም ፕሮጀክት ነው። እዚህ አካባቢ እንደምታዩ ሁለት ቢያንስ በቅርብ የሚገኙ ሃይቆች አሉ። አንድ ወንጭ ነው፣ ሁለተኛው ደንዲ ነው። በጣም በቅርብ ርቀት በ13 ኪሎ ሜትር ርቀት የሚገኙ ሁለት ሃይቆች እና ደግሞ በጣም የሚያምር መልካ ምድር ያለው አቀማመጥ ያለው ጫካ ያለው ተራራዎች ያሉት ለብዙ ነገሮች የሚመች ለስፖርት ለጤና ለተለያየ መዝናኛዎች የሚመች ቦታ ያለው ስለሆነ አጠቃላይ የታሰበው ፕሮጀክቱ ሰፋ አድርጎ እንደ ማሳያ የሀገር ግንባታ ፕሮጀክት አድርጎ ነው የተወሰደው። ሲታሰብም አሁንኑ መሰራት የሚችል ብቻ ታሳቢ ያደረገ ሳይሆን በቀጣይም በየአመቱ የሁለት አመቱ አዳዲስ ፕሮጀክቶችም ያካተተ የሰፋ የሚሄድ ፕሮጀክት አድርጎ ነው ሰፋ አድርጎ ፕሮጀክቱ የተቀረጸው። እነዚህ ሁለት ሃይቆች ከዚህ በፊት በመንገድ በእግር ካልሆነ በስተቀር ወይ በፈረስ ካልሆነ በስተቀር መገናኘት አይታሰብም ነበር። አሁን በመንገዶች እንዲገናኙ ተደርጎ መሰረተ ልማቱ ተስተካክሎ ሰዎች በቀላሉ ከአዲስ አበባ መጥተው በፈለጉት መንገድ በወሊሶም ቢመጡ በአምቦም ቢመጡ በአስጎሪም ቢመጡ በቀላሉ አክሰስ የሚያደርጉት እንዲሆን ተደርጎ ተቀርጿል ማለት ነው። ፕሮጀክቱም ሲታሰብ ለዛ ነው። ሶ ፕሮጀክቱ የተሰራው የቱሪዝም መስህብ ቦታው ለቱሪስቶች የሚመች ነገር ማድረግ ነው። ስለዚህ እዚህ ሲመጣ ሃይቆች አሉ፣ በጣም ያምራሉ። ሁለቱም ሃይቆች የራሳቸው ፊቸር አላቸው። በቀንም በማታም የተለያየ አይነት ኤክስፒሪንስ ያላቸው ሃይቆች ናቸው። ሁለተኛ እዚህ ሲመጣ ከሃይቆቹ በተጨማሪ የመልክዓ ምድር አቀማመጡ በጣም የሚገርም ነው። ተራራው የሚገርም ነው፣ ጫካው የሚገርም ነው። በተጨማሪ በዚህ ከፍታ ፉል ውሃ አለ፣ ናቹራል ሚነራል ወተር አለ። ሀብቱ ብቻ በመኖሩ ሰዎች በቀላሉ መምጣት አይችሉም። መንገድ አልነበረውም። እዚህ ሆኖ ቴሌፎን መገናኘት አይቻልም፣ ስልክ አልነበረውም። እዚህ ሆኖ ኤሌክትሪክ አልነበረም። በኤሌክትሪክ የሚያስፈልጉ ነገሮችን ማየትም መጠቀም አይቻልም ነበር። ሶ እዚህ ስንመጣ እነዚህ መሰረተ ልማቶች ናቸው መጀመሪያ እንዲሰሩ የተደረጉት። ይሄ ከተደረገ በኋላ መሰረተ ልማቶች ብቻ ደግሞ በቂ ስላልሆኑ ሰዎች መጥተው ቁጭ ብለው ተዝናንተው አርፈው የተለያዩ የፎቶ ቦታዎችም ተዘጋጅተው መዝናኛ ቦታዎችም ተዘጋጅተው ተራራውን ሙሉ የሚዞር አስፋልት ተሰርተዋል። ተራራዎች ውስጥ ደግሞ በጣም ጥሩ እይታ አላቸው የሚባሉ ቦታዎች ተመርጠው መዝናኛ ቦታዎች ተቀምጦላታል። ሶ እዛ ላይ ሆኖ መጫወት ይቻላል፣ ሻይ ቡና መጠቀም ይቻላል፣ የሚያስፈልግ ነገር አገልግሎት ማግኘት ይቻላል፣ መዝናናት ይቻላል። በተጨማሪ ደግሞ ፒክቸሮች መውሰድ ይቻላል፣ የተለያየ እይታ ያለው ፒክቸር ማለት ነው። ፕሮጀክቱ ሲቀረጽ የኢኮቱሪዝም ኮንሰፕት ስለሆነ ኢኮቱሪዝም ደግሞ ካልከው አንድ አካባቢውን ባህሉን ካልቸሩን መተው የለበትም፣ ኢንቫይሮንመንቱንም ማበላሸት የለበትም። ሶ እነዚህን ሂደቶች በጣም በጥንቃቄ ከመጀመሪያ ጀምሮ ከዲዛይን ጀምሮ ከአርክቴክቸር ጀምሮ ታሳቢ ተደርገው ነው የተገነቡት። እዚህ ያሉ ሎጆች ከአካባቢው እያንዳንዱ ቤት ጋር የሚጣጣሙና የሚመሳሰሉ ናቸው፣ አቀራረጻቸውም አስተሳሰባቸውም የተቀመጡበት ስትራክቸር። ሁለተኛ ስንሰራ ኤክስካቬት አድርገን ወደ ውስጥ ገብተን ምናምን የሰራ ነው ነገር የለም። ቤቶቹ መጥተው ቁጭ ያሉን እንዲመስሉ ተደርገው ሳስፐንድድ ሆነው እንዲገነቡ ነው የተደረጉት። ኢንቫይሮንመንት እንዳይ ከተቆፈረ ውሃዎችን አፌክት እንዳናደርግ አካባቢውንም እንዳይረበሽ በማሰብ ማለት ነው። ሰው እያንዳንዱ ትኩል ሲተከል ከመሬት ከፍ ብሎ ነው ቁጭ ያለው ማለት ነው። በተጨማሪ ደግሞ ፕሮጀክቱ ራሱ ኢኮቱሪዝም ከሆነ ኮሚኒቲ ታሳቢ ያደረገ ፕሮጀክት መሆን ስላለበት ከመጀመሪያ ጀምሮ በዲዛይንም እንዲሳተፉ አድርገናል። በፕሮጀክት ትግበራም ራሳቸው እንዲሳተፉ አድርገናል። ከፕሮጀክት በኋላም የፕሮጀክቱ ባለቤቶች ሆነው እንዲሰሩ እያደረግን ያለነው ሁኔታ ነው ያለው። ሰው በፕሮጀክት ሂደት ላይ ሁሉም ፕሮጀክቶች ላይ እስከ 10,000ና ከ10,000 በላይ ሰዎች ሲሳተፉበት የነበረው ፕሮጀክት ነው። እዚህ አካባቢ ያሉ ማህበረሰቦች ማለት ናቸው። ማህበረ ኮሚኒቲውም ለዚህ ፕሮጀክት ከተሰራ በኋላ ራሱን ማዘጋጀት ስላለበት ቱሪስቶችን የሚቀበልበት ብዙ ስልጠናዎች እንዲያገኙ ተደርጓል። የዚህ አካባቢ ወጣቶች በ22 ተቋማት ተደራጅተው ማህበር ፈጥረው ተቋም ፈጥረው ድጋፍ አግኝተው ስልጠና አግኝተው የተለያዩ ስራዎች ደግሞ በእነዚህ ኤሪያዎች ተሰጥቷል። የሰራናቸው መዝናኛ ቦታዎች
የወጣቶቹ ተደራጅተው እንዲሰሩበት ነው ያደረገው። ሶ የስራው አካል እንዲሆን ተደርጓል። የቦት ስካርፊንግ ሰርቪስ የሚሰጡት ቦት ሰርቪስ ይሰጣሉ። የፈረስ ግልቢያ ፕሮግራም የፈረስ መገለብ ሰርቪስ የሚሰጡት ፈረስ ይሰጣሉ። ቱሪስት የሚያስገበኙ የቱሪስት ማስገበኛ አላቸው። የተለያዩ ነገሮች መሸጥ የሚችሉ ሱቅ ተዘጋጅቶላቸዋል። ቡናና ሻይ ማቅረብ የሚችሉ ቡናና ሻይ ተደርጎላቸዋል። ምግብ ማቅረብ የሚችሉ ምግብ። ሶ በተለያየ አደረጃጀት የዚህ አካል ሆነው እንዲሰሩ አድርገናል። በተጨማሪም አካባቢው እንዳልነው የኢኮ ቱሪዝም ኮንሰፕቱ ሎጁ ብቻ መሆን የለበትም። ራሱ እያንዳንዱ ቤትም የኢኮ ኮንሰፕት እንዲኖረው ራሱ ማህበረሰቡ የነበረውን አጥር አስተካክሎ ወደ ኢኮ ኮንሰፕት እንዲቀየር አድርገዋል። አሁን ከዚህ ጀምረሽ ድራይቭ ብታደርጊ እስከ ደንዲ ድረስ እንደዛ ነው። እያንዳንዱ ቤት ወደ ኢኮ ኮንሰፕት ቀይሮታል። ከዚህ በፊት የነበረው በቆርቆሮ የተሰራ አጥሩ ቆርቆሮ ምናምን ነው የነበረው። አሁን እሱን ተቀይሮ በእንጨት በሚያምር ነገር እየቀየሩት ነው ያለው። ፕላስ ደግሞ አርሶ አደሮቻችን የዚህ ቱሪዝም ተጠቃሚ እንዲሆኑ ደግሞ የሳምፕል 13 ቤቶች ተሰርተዋል። የገበሬ ቤቶች ፋርመርስ ሀውስ የምንላቸው ሶዛ እዚህ ላይም ቱሪስቶች ሲመጡ እዛ ውስጥ ገብተው ኤክስፒሪየንስ የሚያደርጉበት ባህሉን የሚያዩበት የሰርቪስ የሚያገኙበት ፕላስ ደግሞ የራሳቸው ፕራይቬሲያቸውን ጠብቀው ደግሞ ማደር የሚችሉበትንም ሩም እንዲኖር ተደርጎ የአርሶ አደሮች ቤቶች እዚህ ውስጥ የነበረው አርሶ አደሮች 13 ተመርጠው የ13ቱ ቤቶች ተሰርቶ ዴሊቨር ተሰጥቷቸዋል። ይሄ ራሱ ትልቅ ነገር ነው። አሁን ፋሚሊ ሲመጣ የግድ ሎጅ ላይ ገብቶ ማደር የለበትም። ከፈለገ ገበሬዎች ጋር ሄዶ የፋሚሊ ሩም ወስዶ ማደር ይችላል ማለት ነው። ግለሰብም ከሆነ እነሱ ጋር ማደር ከፈለገ የራሱ ሩም ስላለ እዛ ማደር ይችላል። ሶ ሎጅን ለሁሉም ሊሆን ስለማይችል እያንዳንዱ ቤት የቱሪስት ማረፊያ የሚሆንበትን ሁኔታ ነው እየታሰበ ያለው ማለት ነው። እነዚህ ሳምፕል አሳይተናል። ሌሎችም በዚህ ሂደት ይቀጥላሉ ማለት ነው። ሶ ይሄ አካባቢ በሙሉ ማህበረሰቡን ሳናፈናቅል ማህበረሰቡ የፕሮጀክቱ አካል አድርገን እና ተጠቃሚ አድርገን ራሳቸውም የቱሪስት ማረፊያና የሰርቪስ የሚሰጡበት ቦታ እንዲሆን ታስቦ የተዘጋጀ ፕሮጀክት ነው ማለት ነው።